ከአማልክት ሁሉ ወደው አቢዝን ነው ከወይፈን የተሰራ አምላክ ደስ ይለኛል ምክንያቱም ሰማይን ተሸክሞ ምድርን ያረጋጋ የወይፈን አምላክ ነው ያምልኮ ፍላጎቴን አባባሰብኝ እኮ አንተ ሰው ታውቃለህ አምላክ ተሰርቶልን ዙሪያውን ስንዞረው ሰዎች በዙሪያው ከበው ሲሰግዱለት ስናወደሰው አቤት አሁን ቢሆን አሰኘኝ ደስታ የራቀን የግብፅ ምድር ለቀን ስንወጣ ነው ስማ ጌጣጌጦቹን እንድታገኝ ሁኔታውን ካመቻቸንልህ ቀልባችንን የሚገዛ አምላክ ትሰራልናለህ ትቀልዳለህ እንዴ አንተ የኔን የእጅ ሙያ ጥበብ እኮ ሰንሁት ሳይቀር ያደንቀዋል ሙሳ ግብፅን ለቆ ከመውጣቱ በፊት ሰንሁት ሲያደንቀኝ አልሰማችሁ የታወቅኩ ባለሙያ ነኝ ሰዎች የእጅ ሙያ ጥበብ እኮ ጥርሴን የነቀልኩበት ነው እኔ አምለው እንዴት ባለሙያ ልትሆን ቻል ከወዴት እንደሆንክም አላወቅም እኔ ሙሳ ቢን ዘህር እባላለሁ ሙሳ እኛ ከሙሳ ቢን ኢምራን ሌላ ሙሳ የሚባል ሰው አናውቅም ይሄ ይገርማል እንዴ የተወለድኩት ፊርአውን አዲስ የተወለዱ ወንድ ልጆችን ያርድ በነበረበት ዓመት ነው ፊርአውን እንዳያርደኝ እናቴ ወደ ተራራ ወስዳ ደበቀችኝ እናቴ ኢብራዊ ናት እንዴ አይደለችም በወቅቱ እናቴ ከአንድ ግብፃዊ ቤት ተቀጥራ ትሰራ ነበር ግብፃዊው አሰሪዋ ሳምራዊ ለሆነ ባሪያው ዳራት ሳምራዊ ነሃ ወዳጃችን ሳምራዊ የሚባለው መጠሪያ የተወሰደው ከከነአን ጀርባ ሶሪያ ውስጥ ከምትገኝ ሳሚራ ከተሰኘች ሀገር ነው በልወዳጃችን ሳምራዊ ጌታ ጌቶቹን ከተደበቁበት ጉድጓዱ ሰድና የወይፈን አምላክ ስራልን ጊዜ መምጨት አያስፈልግም እንዲህማ ሊሆን አይችልም ጌጣጌጡን ወስጄ አምላክ ከመስራቴ በፊት መጀመሪያ ህዝባችሁን ማማከር ይኖርባችኋል እነሱ ከተስማሙ በፍጥነት የምትፈልጉት እንሰራላችኋለሁ እንዲያው ለመሆኑ ለሃሩን ምን ልትሉት ነው ሃሩን ሆይ ልናየው ልንዳስሰው የምንችለው አምላክ ሰራልን ከግብፅ ያወጣን ሙሳ አደው የት እንደደረሰም አላወቅን እንለዋለን ታዲያ ምን ትጠብቃላችሁ ተንቀሳቀሱ እንጂ بسم الله الرحمن الرحيم موسى هوي كحزبوچه من اسچاكولهم تباله انرسو نزه بدوكاي لاي يالو ناتشو جيتاي هوي تودلنيم زند ودا انت چكولكاله انيام كانت بوحالا سووچهن بارغت فتن سامراويون ماساساتاچو በጣም ጎበዞች በመጨረሻ ሃሩንን አሸንፋችሁ ጌጣጌጦቹን ከተደበቁበት አወጣችሁ በላ ሁሉ ሰደው ሳምራዊ አሁን ነው እንግዲህ ጭሎታን የምናይል በዝምታ ለናቸው ይገባል እንዴ ሃሩን የፈራው እኮ እነርሱም በዚህ ሁኔታ ላይ ሳሉ ተው ብሎ መከልከሉ ነው ምናልባት ሁሉም በየጎሳው ሊከፋፈል ይችላል ሙሳ ሲመለስ ደግሞ የእስራኤል ሰዎች በየጎሳቸው ተበታትነው ሊያገኛቸው ነው ይሄ ነው ስጋቱ ጌታችሁ ይሄ ነው
አምላካችሁ ይህ ነው አምላካችን ይህ ነው አምላካችን ይህ ነው አምላካችን ይህ ነው አሃ ሙሳ እንግዲህ ይኸውልህ የኛ አምላክ አንተ ብቻ ተራራ ለተራራ ተንከራተት ሞተህስ ሊሆን ይችላል አያችሁ አይደል ሀሩን ሊከለክላቸው ሲሄድ እንዴት እንዳደረጉት ሊገድሉት ነበርኩ ከሱ ጋር ሆነን አንድ ነገር ማድረግ አንችልም አንችላቸውማ ሀሩን ያላቸውን ሰምተሃል እናንተ በዚህ ነገር እየተፈተናችሁ ነው አምላካችሁ አላህ ብቻ ነው የምላችሁን ስሙኝ አላችሁ እነርሱ ግን ሙሳ እስኪመለስ ድረስ ይህን ስራቸውን እንደማያቆሙ ነው የነገሩት ሙሳ እዛው ተራራው ላይ የሞተ መስሎኝ ነበርኩ ሙሳ ከየት መጣ ሙሳ አረ ሙሳ بسم الله الرحمن الرحيم ሙሳም ወደ ሰዎቹ የተቆጣ ያዘነ ሆኖ ተመለሰ ህዝቦቼ ሆይ ጌታችሁ መልካም ተስፋን አልቀጠራችሁም ነ ቀናነት በእናንተ ላይ ረዘመባችሁ ሆነ በእናንተ ላይ ከጌታችሁ ቅጣት ሊወርድባችሁ ፈለጋችሁና ቀጠሮይን አፈረሳችሁ ነ አላችሁ ቃላችንን አላፈረስንም ነገር ግን ከማከላችን አንድ ሳምራዊ ለሰዎቻችን የወቆ ይፈንሰራላችሁ ማለቴ የውፈናውልት በእርግጥም እሱ በሰራው ተፈትነናል አሁን በእጃችን ወድቋል ምንኛ የጠመምን ሰዎች እንደነበርን አሁን ገብቶናል አላህ ወንጀላችንን ይቅር ብሎን ምህረት ካልሰጠን ከከሳሪዎች መሆናችን ነው ሙሳ እጅግ ተቆጥቷል የወንድሙን ሃሩንን ጸጉር እንዴት ጨምድዶ ይዞ እየጎተተው እንደምህር ተመልክታችኋል بسم الله الرحمن الرحيم ሙሳም አለ ሃሩን ሆይ ተሳስተው ባያቸው ጊዜ ምን ከለከለ እኔን ከመከተል ትእዛዜን ጣስከነ የእናቴ ልጅ ሆይ ጢሜንም ራሴንም አትያዝ እኔ በእስራኤል ልጆች መካከል ለያየ ቃሌንም አልጠበክም ማለትህን ፈራሁ አለ አንተ ሳምራዊ የአላህን መልእክተኛ ጥያቄ መልስ እንጂ ሳምራዊ ሆይ ፍላጎትህ ምንድነው ያለህ ሙሳ እናቴ እንደወለደችኝ ተራራ ላይ ከመገኘው አሻ ደበቀችኝ አላህ ግን ዝም ብሎ አልተወኝ መልአኩን ጅብሪልን እየላከ ያበላኝ ያጠጣኝ ነበር ሳድግና ነፍስ ያወቁ ስመጣ ለየት ያለ ተፈጥሮ እንዳለኝ ተረዳሁ መልአክት በሚወርድበት ጊዜ ማየት የምችል ሰው ነኝ ያንተ ህዝቦች ግን ይህን ማየት አይችሉም እኔ ግን እነሱ ማየት የማይችሉትን ያለው የማያውቁትንም አውቃለሁ
ملاكو جبريل يرقت او مدر هلو عندات ميسترالو لمسالي باهرون باقوارت نبت وقت جبريل وردو نبر اي چوالو كرقت او سفرالي افر زغنيو سجي نبر يو ايفنون هاولد سرچي اندات الرسكو كياسكوت افر قونتره سبت نبت هاولدو يمياقوارا دمس اسما سامراوي اللي ميالكت عفينا التالين سووچن بكتفت يبني أساستنا منقر اندي لكو يبني أدرقسو تامان ينتاين ورو يترقم كونا هيوثن بمولو بمدرلاي تنكرات تزند موسى دعا درقو بعد اسكتمو درس ماننم ماينكا انت ماننم ماتنكا كماننم غار يالتغناني هنا ثموتان الله زند يميت أبكهن كتعت بتملك كتاقن يكي عما ألت تاقن يوان يا إسرائيل سووج يويفن هاولتو ناكاتلت هاولتو لاهي ورق وستو دنگايل أملاكاتشو الله بچار كرسو ليلا أملاك إلا كلو نواكي هونو أملاك الله بچار يا الله نبي اسكي هزبو چهن تملكتاتشو ويفنون بمجزاتاتشو كالباتشو تتسطوان ويفنون قرصسة تلاها قاتلهوان بهارو استمتلهوان بس عمراويو لا يدركون دعا الله تقبلوان كتاتونم بمدر لا يكمسنو يهو يجوها عقر لاقر انكراتتال اهون كنت تعبردون لان يورو وركون قرآن يتصاف بالطاولة انسانا ودترارا وطه بربرا جيزي كهجيتا يتقبلكم من مريم ببلن النزيا ويفن يتقزو سووت يا الله قطع يورد باتشوال بزي چالم اندت امامون دمينورو الله برائي قلتو اللينيال يلال موسى يا الله فرديها ونو قطعافيوچنم بزي ملك يقطعچوال يلال من النصر يتنيد من النصر يتنيد موسى لهزبوچو هزبوچي هوي ويفنن املاك ادرگاچو بمياذاچو براساچو لاي گفصماچوال بصصت وده فطارياچو تملسو راساتشون قدلوا راساتشون قدلوا او راساتشون قدلوا الله زند يمي اوات اتشو يهون راساتشون قدلوا راساتشون كمقدلوا چي ساتشات تكبينت يلو ويفنن يالتغزوت ويفن يتغزوتن يقدروا اهون سيفاتشون يعطونا يا الله انتزاز يفتصموا عباتو تشاتشون وندمو تشاتشوننا لجو تشاتشون غربيتو تشاتشوننا لجو تشاتشون قدروا بالنزيلة يا الله انتزاز على الفتسة مميالة كان نرسو عندون دهنة كوترة بلو تزازون لما اكبر ستلو با الله سم قدلو اتشو يا الله نبي انده تعززنو وغنو تشاتشن سقاو تشاتشن سايمسون قدلنا اتشو من انيا دقنيا نقرنو تقور دمنا ين بزه لاي من تلاله من التايهان يا الله ملك تنيا موسى جيت عزاني لازم وچن جاز دلاج ولا من اللاج يكاروتن كوا كفر بيترفولن هارون يسرائيل سوو چالنكو باكه يكاروت يترفو
يا الله ملكتني بسم الله الرحمن الرحيم موسى هوي الله توبتاچون تقبلوال اهون سيفاچون انا كاراچون كنسو لا يانسو يتجدلوت سماعتات ناتچو يترفوت دگمو انجلاچو تمرولناچوال يا موسى سوج بسرات يا زاتشوت المساريا كان نرسولي عند التانسو نبياتشو عزواتشوال يا موتا سماعتنو يا ترفا لقمو وانجلو تمرو اللتال تملكتو يا الله تأمر تملكتو يا تقر دمنا دمنا وعون اللم بسم الله الرحمن الرحيم موسى عمل حزبوچو حزبوچي هوي ويفن عملاك عدرقاتشو بميازاتشو براساتشو لأي قفت ماتشوها بجزت ودفت عرياتشو تملسو كمكاكلاتشو متفوصري وچن قدلو يهكفت عريات جزند لنان تامل كام تكبارنو بالاقزي يهونون استاوس الله نساعد جهون تكبل مهرتن لقسات جو رسو نسان تكبل الجيقبت عم ازاين عملاك نونا إزايل يا ميكايل عباد كم متصفون اگر تانب اللي نعله أنا بلش هلو النزي يا الله تزازات ناتشو باني لاين دا تقارو قوادنيا اندا تابجولن بملكام سموتشي عمسقنون بلبوناتشوم هنا بيجبتاتشو هالكون بهونو بالهونو هلو بسمي اتمالو اني الله من كاني بكر ليلة املاك يلم اني منجي اتاملكو لاناتنا لعباتاتشو ملكا منصرو لازمدو تشاتشو لاموز لجوتشنا لدهوتش ملكا منوالو زموتنا تقربو عاد تسرقو بوشتات مسكرو عراتانا تبلو يسون عاد تمنيو مكانيا جنتنا اغنياتم تنقوائنا هاميتن يام جنتنا اغبوم لأسرائيل سووچ يتنقرو دقمو قدامين لني ستلو عالقوات بازي هجيكان اني لما قزات وسنو بازي چکانا تسرو انينا وصوب بات انينا اسقدمو يعني تزاز ميا كبر باوستو تلك امنتي علو سونو جا
ጌታችን ሆይ ሰምተናል ታዛዦችም ነን የምንመለሰው ወደ አንተው ነው አሜን بسم الله الرحمن الرحيم ከሙሳ ህዝቦች መካከለ ሰዎችን በእውነት ብርሃን የሚመሩና ፍትህን የሚያሰፍኑ ክፍሎች አሉ። አባዬ አባዬ ለአንድ ተቀደሰ ታላቅ ተክባር ተዘጋጅ ነብዩላህ ሙሳ ተራራ ላይ ወጥቶ አላህ የሚነግረውን ሁሉ እንዲሰሙ አብረውት የሚሄዱ 70 ሰዎችን መርጧል ከሰባዎች ውስጥ አንተ አንዱ ነህ እኔ ዝግጁ ነኝ ልብሴን አጥቤያለሁ ለአላህ ቀጠሮ ዝግጁ ነኝ አሁን ለመሄድ አትቸኩል ጊዜው ሲደርስ ሙሳ ሰውን ይልክላችኋል እኮ እማምዬ ለዚህ ታላቅ ቀጠሮ የተመረጡ ሁሉ ተዘጋጅተው ሙሳ ወደ አለበት መሄድ ጀምረዋል እኮ ወደ ተራራው ለመሄድ ተዘጋጅተዋል ከተቀደሰው ስፍራ ስትደርሱ በጸሎት አስተውሱን ያ አላህ ለመናችንን ተቀበለን ጸሎታችንን ተቀበለን አሚን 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 አንሰፋኒ ሚኻኤል ልጆቼ እኔ አርጅቻለሁ ህዋሳቶችም ደክመዋል በዚህ ወሳኝ በሆነ ቀን የሚባለውን ከመስማት የሚሆነውን ከማየት እንዳልስት ሰጋለሁ የምትሰሙትንና የምታዩትን ሁሉ እኔ አየሁ ሰማሁ ከመለው ጋር ማመሳከር አለባችሁ አትራቁኝ በቅርብ ሆኑ በሶስተኛው ቀን ጧት ብልጭታውና መብረቁ በረታ ከባድ ደመናም ከተራራው አናት አጠላ ሙሳ ወደ ተራራው በተጠጋ ጊዜ ጉምና ጭጋግ ተራራውን በሙሉ ሸፈኑት ሙሳ ወደ ጉሙ ጠልቆ ተሸፈነ የተመረጡት ሰዎች ወደ ተራራው እንዲጠጉ በተነገራቸው መሰረት ተጠጉ ሙሳ አላህን በሚያነጋግርበት ጊዜ በሙሳ ፊት ላይ አንጸባራቂ ብርሃን ይታያል በዚህን ጊዜ ማንም ሰው የሙሳን ገጽታ ለማየት አይቻለም ወደ ሙሳ የሚመለከት ሰው ቢኖር ራሱን ይስታል ለዚህም ሲል ነው
الله بقوم يشفنه. موسى يا الله النغغر بميسمعبت غزي ليروچم ابرو سموت كهولم ماكتاچا نبر يميسمو يهنو ليلوت بالچالوت نيتا ادمتوت بهولم يسميت حواساچو بلبوناچو سموت يالا دمص يالا قالات سموت ودا بيت سبوچاچو سيملسو يا يوتن انديناغرو الله ارغاغاچو الله يقرباچو يتوسنوتن إبراهيم ترو مسلم نبر يسون من قرته كتبه هققاتون أكبرو يسرهم بيت حج جادرو مكة الله الجقوني ميودات كتمانات مكة نيتك أدسيش هاد الرقات سماينا مدرن كفت أربتك انجمرون يعرفا ترارا يأذن الترارا الله إسلام مولو يميا درقو تقدم بنان تلا يمي أموال لو بزي ترارا لي قيتا تشن هوي يا علماتو قيتا هوي يا موسانا يا هارون قيتا هوي بقبس مدر لرجم عمتات ببارنت نورنال مكان كنيا جيكونا ركاهتال بمكا كلا تشن ترارو تشالو በዚያች ምድር የወንድሞቻችንን ልጆች የእስማኤልን ዘሮች አስቀምጣቸዋል እኛ እዚያ ሄደን መኖር ብንፈልግም ያስጨንቁናል ብለንም ፈራለን ጌታችን ሆይ የዓለማቱ ጌታ ሆይ የሙሳና የሃሩን ጌታ ሆይ ለኛ ቅርብ ሆነች የማንቸገርባት የተቀደሰች ሆነችን ሀገር እን ኖርባት ዘንድ ስጠን የዮርዳኖስን አትክልቶችም የኛ ታድርግልን ዘንድ እንፈልጋለን አሪሃን አንያንና ቤተልን የኛ አድርግልን አላህ እንዲህ ብሏል እዚች ከተማ ግቡ ከውስጧ ያለውንም ጸጋ ባሻችሁታና ጊዜ በስፋት ተመገቡ ያ አላህ ያለ አንዳች ጦርነት በሰላም የምንገባ ታድርግልን እኛ ጦርነትን አንፈልግም አንተው ራስህ አብጅልን ያ አላህ ለአመታት በባርነት ተረግጠን ኖረናል አንድም የጀግንነት ወኔ የለንም አላህ መጠጊያቶ መጠጊያ የሚፈልግ ደካማና የተዋረዳችሁ መስላችሁ ከመንደሩ አስተደርሱ አጎንብሳችሁ ግቡ ብሏቸዋል ከጠየቋችሁ ለማረፍ ነው መንገደኞች ነን በሏቸው በእናንተ ተቆጣጣሪነትና ኃላፊነት የተሸከምነውን ለማሳረፍና ከድካማችን ለማገገምነውም በሉ በዚህን ጊዜ እንደ ደካማ ስለሚቆጥሯችሁ ያለምንም ስጋት ሀገራቸውን እንድትዘልቁ ይፈቅድላችኋል የከተማዋን መግቢያ ዘልቆ መግባት ከቻላችሁ ከተማዋን ያለምንም ውጊያ መቆጣጠር እንደምትችሉ ታውቃላችሁ ምክንያቱም የከተማዋ ኗሪዎች ግዙፍ አካል ያላቸው ቢሆኑም ልባቸው ግን ፈሪ ነው አይምሯቸውም የማያገናዝብ ደካሞች ናቸው የታዘዛችሁትንም ከሰራችሁ ወንጀላችሁ ይማርላችኋል በውስጣችሁ ያለውን የባርነት ወይፈንን የመገዛት ስሜት እናስወግድላችኋለን መልካም ስራዎችንም እንጨምርላችኋለን ተብላችኋል ሙሳ እንዲህ ይላችኋል ተመርጣችሁ ከሙሳ ጋር በተራራው ላይ የቆማችሁ ሰዎች የጌታችሁን ቃል እየሰማችሁ ነው ወይ? ሰምተናል። ወደ ህዝባችን سنመለስ እምነታችን ሙሉ ሆኖ መመለስን እንፈልጋለን። ከእንግዲህ በኋላ ልቦናችን ጥርጣሬ እንዲገባ አንፈልግም። ሸይጣንም በእኛ ላይ መንገድ እንዲያገኝ አንፈልግም። ጌታ ላንተ ስል የጠየቁኝን ሁሉ መልሳለሁ ብሎ ሄለ ሙሳ ጥያቄያችሁ ምንድነው ይላችኋል ሙሳ አላህን በጋህድ ማየት እንፈልጋለን ሙሳ ተጠንቀቁ ምን አይነት ጥያቄ ነው ይላችኋል Thank you.
موسى بترارارا لاي ساله بدنغاطي درقو قوم لا الله بادربتن فرحات يالكسال جيتاي هوي كفلك انين من نرسونم اطفال نجر جن عمت انوش باطفوت طفات انيانم چمرت اطفالهن يي انت فتنان يفلكون تطمال يفلكونم تاقنال جيتاچن انتونه مارن اذنلن انت ملكام مهارينهنا اياله اللهن يلمنا بسم الله الرحمن الرحيم تمسكنوت زند كموتاچو بهالا ملسن قسقسناچو شنوي شنوي እንኳን ደስ ያለሽ እህቲ እንኳን ደስ ያለሽ እንኳን አብሮ ደስ አለን ለመሆኑ ምን ተገኘ ሰፍራ አላህ ጥያቄያችንን ተቀበለ ትልቅ አክብሮት ሰጠን እንዴት የቀጠሮው ቀን ዜና ደረሰሽ እንዴ ወንዶቹ ተመለሱ አዎ ተመለሱ እስካሁን ድረስ እልልታው እየቀለጠ ነው ብስራቱን አንዱ ካንዱ እየተቀባበለው ነው ታዲያ ሽማግሌና ሁለቱ ልጆች ያልተመለሱት ለምንድን ነው? አረ ሽማግሌሽም አብሯቸው ከተራራው ወርዷል? ምን ይዘው ወርደው ይሆን? ለኛ ቅርብ ወደሆነችው ምድር እንድንሄድና በዚያ እንድንኖር አዞናል። ያላንዳሽ ጦርነት እንደምንገባባት አላህ ቃል ገብቶልናል። የትኛዋ ነች ምድሪቷ? የከናን ምድር የማርና የወተት ምድር ከነአን አቅጣጫችንና መኖሪያችን እንድትሆን አላህ መርጦ ሰጥቶናል ያለ ምንም ጦርነት ልንገባ ነው ያ አላህ ምንኛ የተከበርክና የተቀደስክነ ሰንዊ ሰንዊ ኢሳይ ልጄ በሉኑ ስለ ሁሉም ነገር አጫውቱኝ ስለ ተቀደሰው ጉባኤያችሁ ስለ ሰማችሁት የአላህ ንግግር ያለ ጦርነት እንድንገባባት ስለ ተፈቀደችልን የከነአን ምድር የከነአንን ምድር በተመለከተ አላህ የህዝባችንን ልበ ደረቅነት አይቶ ከውጊያ የተነከረ ቅድመ ሁኔታ አስቀምጧል ለከነአን ሰዎች ታዛዥ እንዲሆኑ አስጠንቅቋል እንዴት ማለት አሪሃን በሰላም እንዲገቡና የነሱ ሀገር እንድትሆን ከፈለጉ በሯ ላይ ሆነው እንዲያጎነብሱ ለማረፍ የመጡ መንገደኞች መሆናቸውን እንዲገልጹ አዟል የሙሳ ህዝቦች የሙሳ ህዝቦች ጩኸት ነው ልበል ሰዎች በሙሳ ድንኳን አካባቢ ተሰብስበው ይሆናል የሙሳ ህዝቦች ወየውላችሁ እናንተ የሙሳ ተከታዮች ከፊራውን ባርነት ተላቀቅን ስንል ለሙሳና ለሃሩን ባርነት ታሳድሩን እንዴት ነው ያሪያን ምድር ስንረግጥ ለነሱ ማጎንበስ ያለብን ከዚህ የባሰ ባርነት የታለ ማጎንበሱ ሳንሰን ደግሞ ለማረፍ የመጣን መንገደኞች ነን ማለት አለብን በጭራሽ አይደረግም ስማ ቁራ ጫው ለራስ ስትል ጣፍጥ የምትለው አንተረት አስተውስ ይሄኮ ያአላህ ተዛዝ ነው በጌታ ተዛዝ ላይ ማመጽ ፈልጋለ አድም በኔ ላይ ብቻ አትቀስር ውጣና ሜዳውን ተመንከት ሁሉም የእስራኤል ሰዎች አመጻቸው በይፋ ያቀጣጠሉት ነው ውጣና የተቀጣጠለውን ሙቅ እንሂድ ሰምተናል አመጸናል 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 አመጸናል
يا الله ان قطعنا قطعات هتفروا ان فرم مرتو بتلن كموسى املاك ويفنوا شلنا بسم الله الرحمن الرحيم በእናንተ ላይ ቃል ኪዳንን በያዝንና ያመጣንላችሁን መክት በቁርጠኝነት ያዙት ትዕዛዙንም አድምጡ በማለት የጥን ተራራ በላያቸው ላይ ባነሰን ጊዜ ሆነ አስተውሱ ቃልህን አድምጠናል በትዕዛዝ ላይ ግን አመጽላሉ በክህደታቸው ሰብ ልቦቻቸው በወይፈን አምልኮ ፍቅር ተሞሉ አማኞች እንደሆናችሁ እምነታችሁ የሚያችሁ ነገር ምን ያህል የከፋ ነው በላቸው ሰምተናል አመጸናል ሰምተናል አመጸናል ሙሳ አርየሃን በር ላይ ስንደርስ አንሰግድላቸው ለማረፍም መጣንም አንላቸው በሙሳና በአሮን በረከት ያገኘነው ክብር ይህን ይመስላል እኔ አመለው ከፊራውን ባርነት ያላቀቃቸውን ለሌሎች ህዝቦች ባሪያ ልታደርጉን ኖሯል ከፊራውን ባርነት ነፃ ያወጣችሁ ሲከተሏችሁም ባህሩን ለሁለት ከፍሎ ያሻገራችሁ አላህ ነው አሪሃንም ድላድራጊዎች ሆናችሁ መግባት እንድትችሉ ያመቻቸላችሁም አላህ ነው ይሄ ሁሉ ለአላህ እጅጉን የቀለለ ነው ያ አላህ ነብይ ከእያንዳንዱ የእስራኤል ጎዛ አንዳንድ ሰው ምረት ልክ ነው ተመራጮቹ የታዘዝነውን መፈጸም አለመፈጸማችንን ያሳውቁ አሪሃን ደርሰው ሰግደው መንገደኞች ነን ብለው ከገቡና ተመራጮቹ በሰላም ከተመለሱ በርግጥም ታዛዥ መሆናቸው ይረጋገጣል ሙሳ እንዲህ ይላችኋል እሺ ከእያንዳንዱ ጎሳ አንዳንድ አለቃ ምረጡ بسم الله الرحمن الرحيم الله كإسرائيل لجوج قال كيدان نيازا ከውስጣቸውም የሆኑ 12 ታለቆችን አስነሳ ተመልከቱ ከተማዋን ተመልከቷት ሰላማዊ ናት ጠባቂዎቿን አያችኋቸው ጠንካሮችና ረጃጅሞች ናቸው ከተማይቱ የታፈረች የተከበረች ትመስላለች ነዋሪዎቿ በኩራት ይንቀሳቀሱባታል የቁመናቸው መርዘም የትከሻቸው ስፋት የሰውነታቸው አፈረጣጥ አረተወይ ከተማዋ ምን ያህል የተከበረች መሆኗን የሚያረጋግጠው ምን እንደሆነ ታውቃላችሁ የኖራቸው አርጋታና የጠባቂዎቹ ሁኔታ ነው ታዲያ በእንዲህ ያለ ሁኔታ ላሉ ሰዎች እንዴት ነው ጂነስ ተናሳርፉን የምንለው የማይናገር የማይጋገር በድን መሆን በዝንት ጣሙ ያኔ በፊርአውን ተማርከን ወደ ባርነታችን ተመልሰን ቢሆን ምን ነበረበት ነብያችሁን አታምኑ ያአላህን ቃል ኪዳንስ በተስፋ አትጠብቁ አታሽቃብጡብን እዚህ ከእናንተ ሌላ ማንም ይሄን አይናገርም ከፈለጋችሁ እናንተው ሂዱ እኛ ለሙሳና ለጌታው ብለን ራሳችንን የማጥፋትም ሆነ የማታለል ፍላጎት የለም አእምሯችን እኮ ማሰብ ይችላል ቆይ ምንድነው ፍላጎታችሁ? ያለ ጦርነት የምንገባበት ሀገር ስጠን ብላችሁ አላህን አልጠየቃችሁትም ነበር? አእምሯችሁ በሚያስበው እንጂ ከዚያ በላይ በሆነ ነገር የማታምኑ ከሆናችሁ ለምን ካቅማችሁ በላይ ትጠይቃላችሁ? አየ ሙሳ ሰላዮች እስኪ ንገሩን ጥያቄያችን የተመለሰው እንዴት ነው? አላህ ነው ጥያቄያችሁን የመለሰላችሁ ነገር ግን በሱ ላይ ያላችሁ እምነት ይኸው
እየተፈተነ ነው ምን መሰላችሁ ጓዶች የሙሳ አምላክ ለአባታችን ኢብራሂም ያለው ፍቅር ከፍተኛ በመሆኑ ከዚያች በረሃማ ምድር ውጭ ሌላ ምድር እንዲሰጠን በመጠየቃችን ተቆጥቷል በቃ የነብዩላህ ኢብራሂም ሀገር አድርጓት ሳለ የኛ ሌላ ሀገር መፈለግ ያስቆጣል ለከነ ወዳጅ አላህ የሚፈልገው የነብዩላህ ኢብራሂም ልጆች በሙሉ ወደ አንድ አቅጣጫ እንዲዞሩ ነው እኛ ግን ለብቻችን ሌላ አቅጣጫ እንጠይቅን ያስቆጣውም ይህ ነው ለዚህ ነው የሚፈትነን የፈለጋችሁትን የመዘላበድ የመቀባጠር መብት አላችሁ እኔ ግን አላህና መልእክተኛው ያዘዙኝን ለመፈጸም ሄዳለሁ ካቢድ ቆየኝ እኔም አብሬ ሄዳለሁ በበኩል የታዘዝኩትን ለመፈጸምም ሆነ እንቢ ለማለት አቅም የለኝም እኔ እንደው ግሬንም አንስቼ ወደ መሯ አልጠገም ከገባው ባጥር ዘልዬ ጥልቅ ቢዙኝና ቢያፋጥጡኝ እንኳን ልናርፍ ነው የመጣ ነው ሳይሆን ልናርስ መተን ነው ነው የምለው ሸጋሳብ እኔም አብሬ ሄዳለሁ አረ እኔም ካንተው ጋር ሄዳለሁ ምን በወጣኝ በበር ቆዩስኪ ቆይ ትንሽ ጠብቁ ካቢልና ዩሻ ምን ይዞ እንደሚመለሱኒ የሸጢብ ሴቶች እንዴት የምታምሩ ናችሁ ብሉ ሰማያችሁ ራሱ የሚያበራው በእኛ ውበት ነው እኛ ብዙ የሚያምሩ ነገሮች አሉን ገና ዝግጅታችንን አየና በጭፈራዎቻችን ትዝናናላችሁ መጠጣችንንም ትጎነጫላችሁ በታላቁ ጣዖታችን ስም የታረደውንም ትበላላችሁ አታዩ ታላቁ ጣዖታችን እንኳን ቆሞ ዝግጅታችንን ሲከታተል እንቅልፍ በማይሸብባቸው አይኖቹ ዝግጅታችንን ይባርክልናል ከመልካም ምንጭ የተገኘውንም ጭስ ይመጋል የምንናገረውን የምንሰማውንና የምንሰራውን ሁሉ ሙሳ አውቆ ቢሆን ኖሮ ይሄን ከሰማይ እሳት አውርዶ ይማግደ ነበር ከመካከላችሁ አሳዋቂ አለ እንዴ በሸጢብ ሴቶች ውበት የነሆልልኩት እኔ ብቻ ሳልሆን ሁላችንም ነን የእስራኤል ሰዎች ኸጢብ በመትባል አካባቢ ተቀምጠው ነበር ከዚያም ከሞአብ ሴቶች ጋር ዝሙት መፈጸም ጀመሩ ለጣዖት ተብሎ የታረደውንም እንዲበሉ ጠየቋቸው በሉም አንዳንድ የእስራኤል ሰዎችም በጣዖቶቻቸው ማምለክ ጀመሩ የጌታም ቁጣ በእስራኤል ሰዎች ላይ ወረደባቸው